ደህና ነህ? አልሞትኩም አለሁ። ቴራን ደሞ ወሰዱት። አቁምልን። ምን ይሆነ ነው? እዚህ ጋር ይብቃ። ምን ይያልከ ነው? እዚህ ውረጂ። አይ አይ ማርሴ ላይ ሆነ መባከን። ማርሴ እንገናኛለን። ሮዚ ማርሴ ላይ ሆነ መባከን። እንገናኛለን ሮዚ አባቴ። ከዚህ በኋላ አታስፈልግንም። ቻው ሮዚ አባቴ። ጭንቅላትን የማፈርሶሽ ታየኛለ። ነፃ ያወጡን ሰዎች እንደዛ ነው የምትላቸው ማለት ነው? ባስትሊካ ታውቃለህ፣ ብዙ የምንነጋገርባቸው ነገሮች አሉ። ልጅን ማን የገደለው? እኔ አይደለሁም፣ ፖሊሶች ናቸው ልጅክን የገደሉ። እሺ እሺ። ግን መጀመሪያ ገንዘብ የት እንዳለ ንገረኝ። ስራትህን ትይዛለህ። ማርሴል ድምፅህን አሰማው እስኪ፣ ከዛ እውነቱን ታወጣለህ። ገባህ? የምጠይቅህን መመለስ አለብሽ። አቁመው፣ ወደ ኋላ መልሰው። ልክ እንዳሰብኩት ነው። የራስ ማጥፋት ሙከራ የእቅዱ አካል ነበር። እኔ ማወቅ የምፈልገው ሚርኮ ሲያራ ይህንን እቅድ እንዴት ብቻውን ሊያደርገው እንደቻለ ነው። አይ ሚርኮ ሲያራ አይደለም፣ እሱ ወንድሙ እንደታሰረ እንኳን አላወቀም ነበር። እንዴት እንደሚንቀሳቀሱ አያቸው። የሰለጠኑ ወታደሮች ይመስላሉ። በጣም ስልጡን ናቸው። መሪው ጥቁር ሰውዬ ነው። ከውጭ ነው የመጡት። ክሪስክቶ እርግጠኛ ነህ ግን እንዳይተኩስብህ ያደረገችው ሴት ነች? ቆይ አላየኸውም እንዴ? ድምፅዋንም ሰምቼዋለሁ እና አይኗንም አይቼዋለሁ። እኔም ሞት መስሎኝ ነበር። ነገር ግን እሷ ባትኖር ኖሮ ጥሮታዬን ሳልቀበል ልሞት እችል ነበር። ልታወራኝ የምትፈልገው ነገር አለ? የለም።
ፍራንሲስኮ ለገንዘብ ብሎ ሊያድርቆ አይችልም። የሆነ ሰዓት ምድሮት ወይ ማስገድዶት ነው። ቦናኮርሶ ምን ያሰብከን ያለው? ባለፈው ለት ያሰብኩኝ ነበር። ፍራንሲስኮ ተገደለ ስልሽ እንዴት እንደተገደለ አልጠየቅሽኝም። ጠይቄሃለሁ። አይ አልጠየቅሽኝም። በኋላ ላይ ነው ያንን የጠየቅሽኝ። ወጣ ያለ ነገር ነው። ይህ ከርቀት የተገደለው ሐሰተኛ የጤና ባለሙያ ኪስ ውስጥ የተገኘ ነው። የምዝገባ ቁጥሩን ለማየት ሞክር። እድለኛ ከሆንን ደግሞ በሩ ይከፈታል። ጥሩ። ለሳቮናን ፖሊስ አሳውቅ። አመሰግናለሁ። ብሩኖ፣ እስከ ጡረታ ድረስ እንደምትኖር ቃል እገባልሃለሁ። ተስፋ አለኝ። ክሪስክቶ ብሩኖ ክሪስክቶ። አየህ፣ ካሰብከው በላይ በጣም ቀላል ነበረ። ማርሴል። አቤት። በቃ ሁሉንም ነገር ጨርሰው። እሺ። ጫካ ውስጥ እያት ነበር እኮ። እንዴት ነው የመጣችሁ እዚህ? ማስወገድ ነበረብ። እኔን ለማስቆም መግደል ነበረብ። ከእሱ ጋር ትችሽ የሚሄድ መስሎሽ ነበር እንዴ? ስምምነታችን ታከብራለ ብዬ ነበር። ስማ፣ ስምምነቱ መጀመሪያ ገንዘቤ ነው፣ ከዛ በኋላ ነው ልጅሽ። እሺ። አዎ፣ ግን አሁን የምትፈልገውን ስላገኘ ለእኔ ተወው። አሁን ለእኔ ያስፈልገኛል። እባክህ እባክህን ጃን እንተዋቸው። አመሰግናለሁ። እንሂድ ማርሴል። እንግዲህ ሮዚ፣ ቻው። ቻው። እሺ፣ ቻው። ሲያራ በል ንቃ። ስቴፋኖ ይህንን ጠጣ። እንካ፣ ጠጣ። በል ጠጣ። ሮዚ አንቺ ነሽ? አዎ፣ ልውስድ ነው የመጣሁት። አንተ ስዳውን እንሄዳለን፣ እናደርገዋለን። እሺ፣ ግን አሁን አብረኸኝ ቆይ። ና ቀና በል። ና፣ በዚህ በኩል ና። ጠቀቅ በል። ስቴፋኖ ስቴፋኖ፣ ነቃበል ስቴፋኖ፣ አሁን እንዳትሞት ትንሽ ነቃበል። አንድ ስራ አለን፣ እባክህ እንዳትሞት፣ መሞት የለብህም። ምን ፈልግህ? አሁን ደህንነታችን የተጠበቀ ቦታ እንሄድና አንተ ልጅ የት እንዳለ ትነግረኛለህ። እሺ፣ ተስማማን ስቴፋኖ? ገባ? እንዳትሞት እባክህ። ገብቶሃል አይደል? ግልጽ ነው? እሺ፣ አሁን ግልጽ ነው። በተለይ የምታድኝ ከሆነ ጥሩ ነው። ሲያናድድ። ዝቅ በል ስቴፋኖ፣ ፖሊሶች አሉ። ዝቅ በል ስቴፋኖ። ገና አልፈናችኋል። ሁሌ ምድለኛ ነኝ ሮዚ። እዚህ ጋር ደግሞ ምን አድርገው ነው? ምን ይመስልሃል? ጥሩ ድግስ ነበር። ተው ተው ተው፣ አትንከው አትንከው። ይኸው የማርሴይ ሳሙና ነው። ይኸውልህ፣ ሰውየው ያ ነው፣ ፈረንሳዊው ነው። ቪዲዮ ላይ ያየናቸው ኮማንዶዎች ናቸው ይህንን ያደረጉት። እሱ ብቻ ሳይሆን ሲያራዎቹ ናቸው።
ዳያራዎች እንኳን አልቆላቸዋል። እነሱ አልቆላቸዋል። ያርግልን። እሺ አለቃ፣ እንዳልከን እናደርጋለን። ገንዘቡን አግኝተነዋል። እሺ እሺ እሺ። እንዴት ናት? ትተርፋለች? አንተ ባትኖር ኖሮ ምናልባት ሚርኮ ሴራ ይበቀለው ነበር። ሉካ፣ ምን እየሆነ ነው ያለው? ክሪስክቶ ስቴፋኖ ሴራ ከማምለጡ በፊት ስልኩ ላይ ደውለው ፈልገውት ነበር። ማን ነበር የፈለገው? ሮሚ ነው። ቤቱ አብርሃት ነበርክ? አይ፣ እሷ ልትሆን ትችላለች። አይ፣ የደህንነት ካሜራው የቀረጸውን መረጃ ማየት እፈልጋለሁ። አደርጋለሁ። ክሪስክቶ፣ ቅጂውን በውስጥ አስቀምጥልኝ። አስቀምጣለሁ። ደም እየፈሰሰ ነው። ማቆም አለብን። ና ተደገፈኝ። ና በል። ና ላቁምል። እጄን በል በል በል። ደሙ ላስቆመው ነው። ና ገና ነው። አሁን እንዳትሞት። መሞት የለብህ። እንዳትሞት። ጥቅም የለው። በጣም ረፍዷል። አያረፍድም። ገና ነው። አረፈደም። አንቺ ጎበዝ ነሽ። የእኛ ጉብዝና መግደል ላይ ብቻ ነው። መግደል ብቻ ነው። ቆይ ቆይ ቆይ፣ አንዴ ቆይ። የሆነ ነገር መስጠት አለብኝ። እባክህን፣ ይኸው ምን እንዳመጣሁልህ። ይህንን ያው፣ ይህንን ጌጥ ያው። ማን መሰለህ ሰጠኝ? ያንተ ልጅ ስቴላ ትወድሃለች። ጥሩ ልጅ ነች። ትንሿ ስቴላ፣ የእኔ ትንሿ ስቴላ፣ ምንም አትሆንም። ደህና ናት ያለልኝ። ምን እያልክ ነው? ትወዳለች፣ ትፈልግሃለች። ሁሌም አንተን ትፈልግሃለች፣ ትናፍቅሃለች። ምን እያልክ ነው ያለው? ማየት አትፈልግ? ስቴፋኖ፣ ስቴፋኖ እስቴ፣ የት ነው? እስቴ ልጅ የት ነው ያለው?
በዛች በአባቴ ምክንያት ነው። አዎ እንደሚታወቀው ስቴፋኖ አንዳንዴ ይጠፋል። የጽ ገንዘቡም ጭምር። ዝምበል ወንድሜ፣ ከዚህ ጋር ምንም ግንኙነት የለም። አፍን ዝጋ። ስቴፋኖ አመልጧል። የት ነው? እንዳላጋለጥን ማን ነገረህ? እባክህ አልገባህም። አባቴ ለባሳ ሊካ ሸጠዋለች። ያ ደነዝ ደግሞ ገንዘቡን አግኝቷል። እናስ? እና ስቴፋኖ ሞቷል። ሄሎ። ዝርዝሩ መጨረሻ ላይ ያለ ሰው ለመናገር የመጀመሪያው ነው። አለቃ ሳናታ ጋታ፣ እንዴት ነህ? ቤትህ የምናስተካክለው አንዳንድ ነገር አለ እና ፊትህን እያየውኝ ማስተካከል እፈልጋለሁ። በፍጥነት ለመምጣት ሞክር። እዚህ ጠብቀሃለሁ። እሺ፣ አሁኑኑ እመጣለሁ። በቃ። አዎ፣ ሲሲሊ እጇን ዘርግታ እየጠበቀችህ ነው። ምን ፈልጎ ነው? ስብሰባ። አሁን ካልሄድክ እኛ እንደ ከዳ ነው ይገባዋል። ግልጽ እኮ ነው። አይ ቅዱ እንደሆነ ይቆያል። ምክንያቱም አሁንም እጹ በእጃችን አለ። ሁሉንም ነገር እናገኛለን። ሁሉንም ጎሳውን እናገኛለን። ክላውዲያ ሎዳቶ፣ እኔ ይህንን አላምንም። ጓደኛ እንድትገባ ያደረጋት ደነዝ ማወቅ እፈልጋለሁ። አሁኑን አምጣልኝ። የማይቻል ነው። እሱ ሞቷል። ኤጀንት ፓሬንዶ በወረራው ጊዜ ተተኩሶበት ነበር። እንደገና እኔው ብሩኖ፣ ምክንያቱም ለአብድ ነው። ከሁለት ቀናት በፊት ክላውዲያ ሱቅ ውስጥ ትሰራ ነበር። ከዛም ከእኛ እየታመለጠችና የሚፈለግ ወንጀለኛ ቤት ተገኘች። ከዛም አንድ ሴት አግታ ነበር እና ከፖሊስ ጣቢያ የማስመለጥ ስራ አዘጋጀች። የቀረ ነገር አለ? አዎ። ምን? ህይወቴን አድነዋለች። እሷ ናት። አውቃለሁ። ምናልባት ለራሷ በቀል ፈልጋ ይሆናል። ይሆናል ወይም አይሆንም። ፍራንሲስኮን ግን ምን ያህል ጊዜ ታውቀዋለህ? እድሜ ልኬን ነዋ። ክላውዲያንስ አንድ ገበያ ውስጥ ተቀጥራ ከመስራቷ ውጪ ስለ እሷ ምንድን ነው የምናውቀው? እስኪ ንገረኝ፣ የምታውቀው ነገር አለ? ምንም። እዚህ ከመጣች ጀምሮ ሰላም ከማጣት በቀር ምንም። የሳይንስ ክፍሉ ነው። ከባስተሊካ መደበቂያ የመጣ ውጤት ምን ይላል? የገጠር ቤቱ ውስጥ የተገኘው ደም የስቴፋኖ ሲያራ እንደሆነ ነው የሚያሳየው። አሪፍ። ቢያንስ አንድ ጥሩ ዜና አገኘን። ባስተሊካ እጅ ውስጥ ወድቆ ከሆነ በሕይወት የምናገኘው ይመስለኛል። ቆይ አንዴ። የሲያራ ዘረመል ብቻ አይደለም የተገኘው፣ የሌላም ሰው ዘረመል ተገኝቷል። ይገርማል ግን እንዴት እንደዚህ ሊሆን ቻለ? ብርኖ፣ እስኪ ንገረኝ፣ ክሪስክቶ የተገኘው ዘረመል የማን ነበር? ብርኖ፣ የእሷ የሮዛሊ አባቴ ሮዚ በሚል የምትታወቅ ናት። የፓሌርሞ ንግሥት። እንዴት? ከአንድ ዓመት በፊት እኮ ሞታለች። አይ አልሞተችም።
ክላውዲያ ሎዳቶ ሮዚ አባቴ ናት። ምን አይነት ጉድ ነው? አቤት። እናውቃለን። እናውቃለን። እንደ እሷ አይነት አደገኛ ሴት አይቻለቅ። በሄደችበት ሁሉ የሞት መንስኤ ነች። ለአመታት ስናድናት ቆይተናል። የፓሌርሞ ንግሥት ብለን እንጠራት ነበረ። ብዙ ጠላቶችን አፍርታለች። አንደኛው ልጇን ገደለባት። ለዛ ነው የአእምሮ ሕክምና ሆስፒታል ገብታ የነበረው? አዎ፣ ከዛ ዳነች እና ተባባሪያችን ሆነች። ብዙ ሰው በሙሉ ከአመታት በኋላ በፍንዳታው ምክንያት የተቃጠለውን አስክሬኗን አገኘ። ጥርጣሬ ነበረኝ፣ ግን የአስክሬው ምርመራ እሷ እንደሆነች አረጋገጠ። ግን አሁን እርግጠኛ ሆንኩኝ። እሷን ማስቆም እንድንችል የቅርብ ጊዜ ፎቶ መበተን አለብን። አይሆንም፣ እሱ ድርጅታችንን ያዋርደዋል። እንደዚህ አይነት ነገር የምስክሮችን ደህንነት መጠበቂያ ስራን ያበላሸዋል። ያ መሆን የለበትም። በቁጥጥር መዋል አለብን። ከዛ በኋላ ዜናውን እናናፍሰዋለን። ይገርማል፣ ክላውዲያ እንደዚህ መሆኗን አላውቅም። አሁን ክላውዲያን እርሳት። እቺ ሴት ሮዚ አባቴ ናት። እንሂድ። እሺ ማዬ፣ መጣ። ቻው ልጆች። ቻው ቻው። የኔ ቆንጆ ላበላቡን አልኮ
ሳሪና ነኝ። ክላውዲያ የማን ቁጥር ነው? እሱን ተይው፣ ስብስብ ነው። የት ነሽ? ደውዬልሽ ነበር ግን ቤት የለሽ። እኔ የምለው ሉካ ፈልጎኝ ነበር። አይ ለምን ይፈልግሻል? ሁለተኛ እንገናኝም። እኔ ነርሺ። ሄሎ ትገርማለች። ይሄ ለማፈላለጊያ ሊበቃ ይችላል። አመሰግናለሁ። ደስ ብሎኛል። አየደለኛል። እዚህ ተረጋጋ። እሺ። ደስ ብሎኛል። አየደለኛል። እዚህ ተረጋጋ። እሺ። አረንጓዴው ቤት እየጠበቀ ነው። እጭ የአረም ሽታ አለው። አጠፋሪስ ታሳድጋላችሁ እንዴ? እዚህ የማይበቅል ተክል የለም። እዚህ የማይበቅል ተክልን ማሳደግ ትርፍ ያመጣል? አይ ስለሚወደው ብቻ ነው። አንተና ውሃ የምታጠጣው ጓደኛ አይደለም እንዴ? ተንቀሳቀስ። ውሃ ሳላጠጣ በፊት ሰላም ዶንዞ። ይህ ምን ተክል እንደሆነ ታውቃለህ? አይ ረግ ነው። ፖቶስ ነው። ከደቡብ ምስራቅ እስያ ነው የሚመጣው። የኦሺኒያ ነው። እሺ፣ ስለ ጠፋው እቃ ምን አዲስ ነገር ልትነግረኝ ትችላለህ? ወንድሜ ስቴፋኖ ነበር። በሁኔታው በረገገና ህይወቱን አስከፈለው። እናንተ አይደለህም እሱን ለመግደል ስትል ያስመለጥከው? እውነቱን ተናገር። አይ ልገድለው አልፈለግኩም ዶንዞ። ምንም ቢሆን ወንድሜ ነው። መጀመሪያ እቃ የት እንደሆነ ማወቅ ፈልጌ ነበር። እናንተ ታዲያ አገኘኸው? አይ አልተናገረም ዶንዞ፣ አልነገረኝም። ለእኔ አላለኝም፣ ለፖሊስም አልተናገረም። ወንድም ላይ የደረሰው ነገር ግድ አይሰጠኝም፣ ምክንያቱም እቃው ጠፍቷል። የአንተ ኃላፊነት ነው እና አንዴ ብቻ ነው የምጠይቀህ። ልታጭበረብረኝ እየሞከርክ ነው ወይስ ምን አይነት ሀሳብ ነው ያለህ? ኧረ አይደለም ዶንዞ። ልታጭበረብረኝ ነው አይደል? ዶንዞ እመነኝ፣ በአባቴ ስም እምላለሁ። እቃው ምን እንደሆነ ምንም አላውቅም። በአሁኑ ሰዓት የት እንዳለም አላውቅም። እውነቴን ነው። ይህንን ችግር ቶሎ ፍታልኝ፣ እቃውን አገኝልኝ። አሁን ጥፋ ከፊቴ ሂድ። እየሄድክ ጠብቀኝ። ስለተዋወቅን ደስ ብሎኛል። ወደ አየር ማረፊያ ውሰዱት። እሺ አለቃ። ለምንድን ነው እንደ
እንደዚህ የምትነዳው? ማቋረጫ ስለሆነ ነው። ውስጥ መጨስ አይቻልም። ለምንድን ነው የምታቆመው? ሽንቴ ስለመጣ። አንተም የማጨስ እድል ታገኛለህ፣ ምክንያቱም መንገዱ ረጅም። ሳስበው ዶኑ እዚህ ይወዳል። ለማንም ሰው ሁለተኛ እድል ሰጥቶ አያውቅም። ስለ ቲኮ ታውቃለህ? አላውቅም። ኒስቲኮ ወታደራችን ነበር እና አንድ ጊዜ ብቻ ዕዳ ሳይከፍል ስለቀረ ብቻ በዚያው ጠፍቶ ቀረ። ምናልባት ውጭ ሄዶ ይሆናል። ለማንኛውም ግን የለም። እና ዶን ዞ ምን እንዳደረገ ታውቃለህ ጓደኛዬ? አላውቅም። አይኑን በእጁ ነው ጨምቆ ያወጣው። ተንበርከክ ተንበርከክ። እንዴ ምን አደረግኩኝ? ያ ስለሚደርስብኝ ነዋ። አሁን ተንበርከክ። ኒስቲኮን በደንብ አድርጌ ያውቀው ነበር። የሞተ ሰው አያወራ። ከኔ ምንድን ነው የምትፈልጊው ሮዚ? እዚህ አይሆን። ውስጥ ግቢ። ፓስካል ግን እንዴት ነህ? ሮዚ አባቴ፣ ስንት ጊዜ ሆነን? 6 ዓመት። ሶስት ዓመት እስር ቤት ውስጥ ደግሞ እዚህ ከመጣሁ ሕይወቴን ለመቀየር እየሞከርኩ ነው። ለምንድን ነው የተመለስሽው? በጣም ቸግሮኛል። ምን እንደማደርግ አላውቅም። ያብድ ነው ፓስካል፣ እርዳኝ። ከአንተ ሌላ ማንም ሊረዳኝ አይችልም። እባክህ ለቤተሰቦችሽ ቃል የገባው ሰውዬ አሁን እዚህ የለም ሮዚ። ይኸውልሽ ሮዚ፣ አሁን እኔ በጣም ተቀይሬያለሁ። እውነቴን ነው የምልሽ፣ አሁን ከዚህ ብትሄጂ ይሻልሻል። አይ ፓስካል፣ አንድ ማድረግ ያለብኝ ነገር አለ። ምክንያቱም ካላደረግኩኝ ያለፈው ነገር ለዘላለም ይከተለኛል። ያለፈውን ባለበት ብታየውስ ሮዚ? አልችልም። አሁን አይሆንም። ሚስት አለችኝ ሮዚ። እርጉዝ ናት ሮዚ። ልጅ ልትወልድ ነው። አባት ልሆን ነው። አዲስ ሕይወት እየጀመርኩ ነው። ብፈልግም እንኳን እንዴት እረዳሻለሁኝ? ከስራው ወጥቻለሁኝ። 2 ምሽት ብቻ ነው የምጠይቀው፣ እናም የማርፍበት ቦታ ብቻ ነው የምፈልገው። ከዛ በኋላ ሄዳለሁ። 2 ቀን ሮዚ? 2 ቀን ብቻ። እሺ ሮዚ። Thank you.
እዚህ ተኝ። ሮዚሮ ውስጥ ናት ያለችው። በጣም ጥሩ። አሁን የምናባክነው ጊዜ የለንም። ቆይ ምን እያደረክ ነው? ምን ሆነሃል? ይህ ምርመራ እኮ የኔ ነው ሉካ። ይሄ የእነሱ ግዛትና ኃላፊነት ነው። እናንተ ደግሞ ምንም ዝግጁ አይደለም። ማፊያዎች ናቸው። ስማኝ፣ ታውቃለህ፣ እዚህ ታሪክ ውስጥ እስከ አንገቴ ድረስ ገብቼበታለሁ። የቅርብ ጓደኛዬ ደግሞ ህይወቱን አጥቷል። ስለዚህ እኔ ነኝ ክላውዲያ አባቴን ማለቴ ሮዚ አባቴን። እንደዛ ነው። ሮዚ አባቴን የምንፈልገው ከማን ጋር እየተጋፈጠን እንደሆነ አልገባህም። እኔ ምርጫ መርጫለሁ። ለሚመጣው ዝግጁ ነኝ። እሺ፣ ግን ከአሁን ጀምሮ ለእኔ ነው የምትሰራው? አዎ፣ በትክክል። አሁን ወደ ሮም ሄዳለሁ። በጣም ጥሩ። አጣ በዳሪው ኪራይ ሰብሳቢ። ይሄ ባር ምንም ትርፍ እያገኘ አይደለም። በዕዳ ነው እየሰራ ያለው። እኔ ምንስ ገብቶሻል ሮዚ? አንቺ ባትኖር ያቃጥሎት ነበር። ስለዚህ ውለታ ዋልልኝ። አሁን የሆነው ቦታ ውሰደኝ።보고 싶죠? 여러모로 나 일 잘하는 남자입니다. 군인입니다. 휴가 중인 군인인데. 연결! 내가 덱한테 협조를 왜 해요? 군인인지 양아치인지 알 게 뭐냐고. 네가 우리 신원 좀 확인해줘야겠다. 경찰에 신고하십시오. 사령병입니다. 지금 신경질 내시는 거예요? 누가요? 죄송합니다.